ሰው አልባ አውሮፕላን ሰው አልባ አውሮፕላን በአየር ላይ የሚበሩ ተሽከርካሪዎች ሲሆኑ ያለ ሰው አብራሪነት የአየር ማመንጫ ኃይልን ለማኮብኮብ በመጠቀም የሚበሩ በውስጡም ገዳይ መሳሪያዎችን አሊያም ካሜራዎችን እንደ ሁኔታው የያዙ በራሪ ነገሮች ናቸው። ድሮን እየተባሉ የሚጠሩት እነኚህ ያለ አብራሪ ፓይለት የሚበሩ አውሮፕላኖች ናቸው። እነኚህ ሰው አልባ በራሪዎች የመቆጣጠሪያ ዘዴ በሁለት አይነት ይከፈላል። የመጀመሪያውና ቀዳሚው ራሱን በከፊል የሚቆጣጠር ሰሚ አውቶኖመስ ሲሆን ይህም በረራውን ለማከናወን ባለሙያ ኦፕሬተር የሚፈልግ ሲሆን፣ ሌላኛው ግን ራሱን ሙሉ በሙሉ በኮምፒውተር ስርዓት የሚቆጣጠር አውቶኖመስ ነው። ሰው አልባ አውሮፕላን የሰው ልጅ ለማይደርስባቸውና አደገኛ ለሆኑ ሁኔታዎች ተልእኮ እንዲያገለግል የተሰራ ነው። ምንም እንኳ በቀዳሚነትና በዋነኝነት ለጦር አገልግሎት ይውሉ የነበሩ እነኚህ ሰው አልባ የአየር ላይ ተሽከርካሪዎች በጊዜ ቆይታ አገልግሎታቸው ለንግድ፣ ለሳይንሳዊ ምርምር፣ ለመዝናኛነት፣ ለስለላ ወይም ክትትል ብሎም ለፎቶና ቪዲዮግራፊ አገልግሎት እየዋለ ይገኛል። በጦርነት ታሪክ በቀደምትነት ተመዝግቦ የሚገኘው የመጀመሪያው ሰው አልባ ተሽከርካሪ በ1849 የአውስትሪያ ጦር የጣሊያኗን ቬኑስ ከተማ ለማጥቃት ያበረረቻቸው 200 የታጠቁ ፊኛዎች ከምድር ላይና ቮልካኖ ከተሰኘው መርከብ ላይ ነበር። ነገር ግን ከ200 ውስጥ አንዱ ብቻ ነበር የጥቃት ኢላማውን የመታው። የተቀሩት ፊኞች ግን በንፋስ ግፊት ከፊሎቹ ወደ ተወነጨፉበት ሲመለሱ፣ የተቀሩት ኢላማዎቻቸውን ሳይመቱ ቀርተዋል። እንደ አውሮፓውያን አቆጣጠር በ1900 መጀመሪያ አካባቢ ሰው አልባ አውሮፕላን ፈጠራ በዋነኝነት ወታደራዊ ኃይልን በማሰልጠን ላይ ያተኮረ ነበር። የሰው አልባ አውሮፕላን መስራት በመጀመሪያው የዓለም ጦርነት ሲቀጥል የዴተን ራይት አውሮፕላን ድርጅት አብራሪ የሌለው ቅድሚያ በተሞላ ሰዓት መሰረት የሚፈነዳ ሚሳኤል ሰሩ። የመጀመሪያው የተስተካከለ የርቀት መቆጣጠሪያ የተገጠመለት ሰው አልባ አውሮፕላን በእንግሊዛዊው የፊልም አክተርና አብራሪ ሪጂናልድ ዴኒ በአውሮፓውያን አቆጣጠር በ1935 ተሰራ። ይህም ሰው አልባ አውሮፕላን በሁለተኛው ዓለም ጦርነት ለጸረ አውሮፕላን ጠመንጃዎችና የበረራ ጥቃት ተልእኮዎችን ለወታደሮች ለማሰልጠን የተለያዩ ሀገራት በስፋት ተጠቅመውበታል። እንደ አውሮፓውያን አቆጣጠር ከ1959 ጀምሮ የአሜሪካን አየር ኃይል በጠላት ግዛት ላይ አብራሪዎችን ማጣት በከፍተኛ ሁኔታ ያሳስባቸው ጀመር። በይበልጥም በ1960 በሶቪየት ኅብረት ተመትቶ የወደቀባቸው ዩ-2 አውሮፕላን ማግስት በኮድ ስሙ ሬድ ዋገን የተሰኘ የሰው አልባ አውሮፕላን በሚስጥር መስራት ጀመሩ።
ከ1967 እስከ 1970 በእስራኤልና ግብጽ መሃል በተካሄደው የአትሪሽን ጦርነት ላይ የእስራኤል ደህንነት ድርጅት ለመጀመሪያ ጊዜ ስልታዊ ሰው አልባ አውሮፕላኖችን ማለትም የተቃራኒ ጦርን ትክክለኛ ቦታና ስልታዊ ባህሪ የሚጠቁሙ ካሜራ በመጠቀም በተሳካ ሁኔታ የግብጽን ስዊዝ ካናል ምስሎች በማንሳት ለእስራኤል አየር ኃይል መረጃ ቀብላለች። ይህንኑ ጅማሬ በማጠናከር በ1973ቱ ዩም ኪፑር ጦርነት ላይ የእስራኤል ዘመናዊና ፈጣን ሰው አልባ አውሮፕላኖች በማብረር ተቃራኒ ጦር ውድ የሆነውን ጸረ አውሮፕላን ሚሳኤሎችን በተደጋጋሚ እንዲተኩሱ በማድረግ መሳለቂያ አድርጋቸዋለች። ሆኖም ግን የሶቪየት ኅብረት መንግስት በወቅቱ ለግብጽና ሶሪያ የሚሳኤል ባትሪዎችን ያቀርብ ስለነበር የእስራኤል አየር ኃይል በተዋጊ ጀቶች ላይ ብዙ ጉዳት ደርሶባቸው ነበር። ከዛም እስራኤል የእውነተኛ ጊዜ ክትትል ሪል ታይም ሰርቪሊያንስ የሚያደርጉ ካሜራ በሰው አልባ አውሮፕላኖች ላይ ማካተት ጀመረች። እንዲህ እያለ በ1991 በነበረው የገልፍ ጦርነት ላይ ብዙ የሚባሉ ሰው አልባ አውሮፕላኖች አገልግሎት ላይ ዋሉ። ይኸውም ሰው አልባ አውሮፕላኖች በዋጋ ደረጃ ርካሽ መሆናቸው፣ ይበልጥ ውጤታማ የሆኑ የጦር መሳሪያዎች እንደሆኑ ብሎም አብራሪ ቡድኖች ላይ ምንም አደጋ የማያደርስ እንደሆነ በስፋት አስመስክሯል። ምንም እንኳ በመጀመሪያ ሰው አልባ አውሮፕላኖች ለክትትልና ለስለላ ይውሉ የነበረ ቢሆንም ከጊዜያቶች ቆይታ በኋላ ግን የጦር መሳሪያ ይዘው መብረር ጀመሩ። ድሮኖች የ20ኛው ክፍለ ዘመን ወላንዶች ናቸው። ባለንበት ዘመን ሰው አልባ አውሮፕላን ወይንም ድሮኖች ዘርፈ ብዙ ጥቅም ይሰጣሉ። ተጠቃሽ የድሮን አይነቶች የአማዞን ዕቃዎችን የማድረሻ ድሮን። ይህ ራስ ገዝ አውቶኖመስ ድሮን በራሱ የመብረር ስርዓት የሚተዳደር ሲሆን ከጊዜያቶች በፊት ዕቃዎችን ለማድረስ ይጠቀሙበት የነበረውን በመርከብ ወይንም በከባድ መኪና የማጓጓዝ ዘዴ እጅግ ያሳለጠና ያፋጠነ ነው። ቪዲዮና ፎቶግራፍ ድሮኖች ተንቀሳቃሽ ምስሎችን ለመቅረጽና ምስሎችን ለማንሳት የሚያገለግለው ድሮን ሲሆን ይህ አይነት ሰው አልባ አውሮፕላን ባለሙያዎች ከተለያዩ የእይታ ማዕዘኖች ምስሎችን እንዲያገኙ በማስቻል ተረኮችን በተለየ መልኩ ለማሳየት የሚያስችል ከፍተኛ የካሜራ አቅም ያላቸው ድሮኖች ናቸው። የምርምር ድሮኖች ለተፈጥሯዊ ብሎም ሳይንሳዊ ምርምሮች ሰዎች ሊደርሱባቸው በማይችሉበት ስፍራ እና አደገኛ ስፍራዎች በአስቸጋሪ ሁኔታ ሁሉ በአየር ላይ በመብረር ለተለያዩ ዓላማ ላላቸው ጥናትና ምርምሮች ግብዓትን የሚያቀርቡ የድሮን አይነቶች ናቸው። የሰብአዊ እርዳታ ድሮኖች በተለያዩ ተፈጥሯዊና ሰው ሰራሽ አደጋዎች የመጀመሪያ እርዳታ ብሎም ሰብአዊ እርዳታን ለሚፈልጉ የዓለም ዜጎች እንደ ሁኔታው የሕክምናም ይሁን የቀላል ምግቦች እርዳታ በቦታው የሚያቀርቡ የድሮን አይነቶች ናቸው። የስለላና የጦር ድሮኖች። እነኚህ አይነት ድሮኖች የጦር ድሮን፣ ሚሊተሪ ድሮን ይባላሉ። የተለያዩ ተጠርጣሪዎችን ለመከታተልና ጥቃት ለመፈጸም የሚያገለግሉ አውሮፕላኖች ሲሆኑ በከፍተኛ ወታደራዊ ቴክኖሎጂም የበለጸጉ ናቸው። የአሜሪካን የጦር ሚኒስቴር ከ10,000 በላይ እንደነዚህ አይነት ድሮኖች እንዳሉት ይገመታል። በጦር ሚኒስትሩ መረጃ መሰረት 70% የአልቃይዳ አባላት በእነኚህ አይነት ድሮኖች እንደተገኙ ያሳያል። አሜሪካ ከ2004 እስከ 2014 እነኚህን የስለላና የጦር ድሮኖች በመጠቀም የፓኪስታንን መሬት ከ300 ጊዜ በላይ መደብደቧም ይታወቃል። የፌስቡክ ኢንተርኔት ድሮኖች። ፌስቡክ እንደ አውሮፓውያን አቆጣጠር 2014 ጀምሮ በፀሐይ ኃይል የሚሰራ የኢንተርኔት ድሮን በመስራት ላይ ይገኛል። ይኸውም የኢንተርኔት ድሮን በቅርብ ተሰርቶ ሲጠናቀቅ የኢንተርኔት አገልግሎትም በማይደርስባቸውና መሰረተ ልማት ባልተዘረጋባቸው ስፍራዎች አገልግሎቱን ማድረስ የሚችል የድሮን አይነት ነው። በጊዜያት ሂደት እየተሻሻለ የመጣው የሰው አልባ አውሮፕላን ጽንሰ ሐሳብ ለዘመነኞቹ ድሮኖች መሰረት ያኖረ ነበር። በአሁን ሰዓት በአሜሪካ ብቻ
በህጋዊ መንገድ የተመዘገቡ ከ600 ሺህ በላይ ድሮኖች ይገኛሉ። ይህ የቁጥር መረጃ የአሜሪካን ብቻ ይሁን እንጂ በዓለም ላይ ያሉ አገራት እነኚህን ፈርጀ ብዙ ድሮኖች እንደያቅማቸው ለተለያየ አገልግሎቶች ይጠቀሙባቸዋል።